ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይህ በGMM ቴሌቪዥን የሚቀርብላችሁ ሳምንታዊው ህያው ምስክር ሲኒዮ ዝግጅታችን ነው። በዚህ ዝግጅት የተለያዩ የህይወት ምስክርነቶችን ወድናንተ ያደረስን እንገኛለን። የተለያዩ አገልጋዮች እንደዚሁም ደግሞ በጌታ ቤት ያሉ ወንድሞችና እህቶች እየቀረቡ የህይወት ምስክርነታቸውን ሰጥተዋል። በዚህም ደግሞ ብዙዎቻችሁ እንደተጽናናችሁ እንደተማራችሁ ጌታንም እንዳገኛችሁ እየመሰከራችሁልን ትገኛላችሁ። ሁላችሁንም ላመሰግናችሁ እንዳለው ሳምንት ሌላ እንግዳ ነበር ይዤላችሁ የቀረብኩት። ዛሬ ደግሞ በአዲስ እንግዳ ወድናንተ መጥቻለሁ። የዛሬው እንግዳችን ወንድማችን ገዛይ ዮሐንስ ነው። ወንድማችን ገዛይ እንግዲህ ለሚመለከት ሰው ማን ነው ገዛይ ብሎ ጥያቄ እንዳያነሳ አንተ ራስን ብታስተዋውቅ። እግዚአብሔር ይመስገን። ኢየሱስ ይመጣል። ስሜ ገዛይ ዮሐንስ እባላለሁ። ላለፉት 26 ዓመት በኤልሻዳይ መጽሔት አዘጋጅና በስራ አስኪያጅነት ሰርቻለሁ፣ አገልግያለሁ። ከዚህ የተረፈርኩ የራሴ ስራም ነበረኝ። እንግዲህ ለብዙ ዓመታት ጋዜጠኛ ሆነ ስትጠይቅ ነው የኖርከው። ዛሬ ደግሞ ልትጠየቅ ነው። ነገር ይቀያየራል ይቀያየራል። እንግዲህ ምስክርነታችን አንድ ቀን እኔም የምጠየቅበት ዘመን ይመጣል። አይቀርም። ጥሩ ነው። ኤልሻዳይ መጽሔት እንግዲህ ብዙ ታዋቂ ነው። ብዙ ምስክርነቶችን ብዙ ጽሁፎችን ይዞ ይወጣል። አወዛጋቢ ሆኑ እንደዚሁም ደግሞ አንዳንድ እንደው ከዛም ከሃይማኖቱም ወጣ ካሉ ሰዎችም እንደዚህ ተግዳሮቶች ይደርሱበት እንደነበረ እናውቃለን። እንግዲህ ለሚመለከት ሰው እዛ ደረጃ ከመድረስ በፊት የዚህ ፕሮግራም ዋና ዓላማ ሰዎች ጌታን እንዴት አገኙ፣ ጌታን ከማግኘታቸው በፊት ምን አይነት ህይወት ነበራቸው የሚለውን አሳይተን ልክ እንዳንተ ደግሞ በዛ አይነት ተመሳሳይ ህይወት ውስጥ ያሉ ሰዎች ወደ ጌታ እንዲመጡ እንዲበረታቱ ለማድረግ ነው። እና መቼ ነው ጌታን ያገኘው? እግዚአብሔር ይመስገን። እንግዲህ ወደ 50 ዓመት ወደ ኋላ ተወስደኝ ነው። 50 ዓመት 48 ጨረሻለሁ። አሁን 49ኛ ገብቻለሁ እና ለኢየቤሉ የተዘጋጀው ነው ማለት ነው። በጣም የሚገርም ነው። በስንት ዓመት ማለት ነው? እኔ ጌታን ያገኘሁት በ1962 በኢትዮጵያ አቆጣጠር ነው። ሐምሌ 4 1962 ማለት እኔ ሳልወለድ ማለት ነው። አዎ ቀረብ። በጣም የሚገርም ነው። 62 ጌታን ያገኘው። እኔ ጌታ ያገኘሁት ሰው መስክሮልኝ አይደለም፣ በዛ እኔ በነበርኩበት አካባቢ ምስክርነት ኖሮ አይደለም። ቸርች አልነበረ። የት አካባቢ ነው ጌታን ያገኘው? ትግራይ ውስጥ አዲግራት የሚባል ከተማ ውስጥ። ትግራይ ደግሞ የሚታወቀው ያው በተለይ በኦርቶዶክስ ቀናይነታቸው ከባድ ነው። አዎ በጣም ወንጌል፣ የወንጌል ስራ እዛ አስቸጋሪ እንደሆነ አይመችም። ለዛውም ደግሞ በ1962 ዓመተ ምህረት ወንጌል እዛ ገብቶ ነበር ማለት ነው? አልነበረም። እንዴት ነው ታዲያ ጌታን ያገኘው? እኔ በትውልዴ ኤርትራዊ ነኝ፣ አስመራ ተወላጅ ነኝ። አባቴ አስመራ እያለኛ ልጆች ሆነን በወጣትነት ዘመን ውስጥ አምስት ሰዎች ከአባቴ ጋር አዲግራት ከተባለው ከተማ ውስጥ አውራ ጎዳና የሚባለው እስራኤል ለማቋቋም አዲግራት ትግራይ ውስጥ እንዳለ አዲግራት ውስጥ ከአስመራ ወደ አዲግራት መጣ። ወደ አዲግራት መጣችሁ? እኛም ቤተሰብ አባቴ ደግሞ እኛን ይዞ ወደ አዲግራት መጣ። እዛ ኖር መነው ጀመር ማለት ነው። ቀርሶ በር የሚባል እዛ አካባቢ እና ካንቲሪ ይባል የካምፕ የአውራ ጎዳናዎች ካምፕ ዘመኖ ጀመርን። እኔም እያደኩ መጣሁ። ከዛ አዲግራት በቃ ቤቴም አገሬም ምድሬም ሆኖ ኖርኩኝ። ስለ ጌታ ምንም አውቀው ነገር የለም። እንደው በዚህ መካከል ራሴን ባወቅኩበት የወጣትነት ዘመን ውስጥ ዘፋኝ ይሆናለሁ በሚል ሀሳብ አስመራ ተመልሼ ሄጄ አሁን የለም ግን በጊዜው በጣም የታወቀ ባንድ የነበረ ነው፣ ማታ ይባላል፣ ማህበር ቲያትር አስመራ፣ እንደዚህ አዲስ አበባ እንዳለ እንደ ብሔራዊ ቲያትር እንደማለት ነው። እዛ ውስጥ ያኔ ጦርነት ዘመን ነበር። በኢትዮጵያና ኤርትራ ትልቅ ጦርነት ስለነበረ ታዋቂ የሚባሉ ዘፋኞቹ ወደ ውጭ ሄደዋል፣ ወደ በረሃ ገብተዋል ወይ ወደ ውጭ ሀገር ሄደዋል። ና በአንዱ ብቻውን ነበረ። ያኔ እኔ ስገባ አብረውኝ የነበሩ ሰዎች ተፈትነን የገባ ነው። ና አላሚን አብደለጢፍ የሚባል ነበር። አሁን በቅርብ ጊዜ ወደ ጌታ የሞተው የማነ ባሪያ እንደዚህ እንደዚህ ተክሌ ተስፋ አስጊ የምድር ጦር ዘፋኝ ነው። እዚህ አዲስ አበባ ነው። ሁለተኛ ነው። እዛ አስመራ ነው። እዛ አስመራ ነበር። አዎ እዛው ነው ትውልዱ። ማን ነው ያደገውም የተወለደውም የኖረውም እዛ ነው ያገኘውም እዛ ነው። እና እሱ የጦር ሰራዊት ተጫዋች ነው። በጊዜው ለእኛ በእድሜ ይበልጠናል፣ በዝናም ይበልጠናል። ታዋቂ ሰው ነው ተክሌ ስባዚ ማለት ና እውቅ ሰው ነው። እና እኔ በዛ ሰዓት ከእነሱ ጋር ነው እድሉ ያገኘሁት፣ ከተክሌ ሳይሆን ከማታ ከሚባለው። ብዙዎች በጦርነት ምክንያት ጠፍተዋል ወደ ውጭ ሄደ። በአንዱ ዘፋኝ የለውም። እኔ ደግሞ ድምፄ ቤዝ ነው፣ ጥሩ ድምፅ ነበር። ስፈተን አስረት ተሰማ የሚባል በነገራችን ላይ አሁን ንግግርህ እንዲያል ነበረም በፊት ና
ምን ትንሽ ያዝ ያርገ እናንተ ናችሁ ጠርታችሁኝ እንጂ ህመም ላይ ነው ያለሁት። የስኳርና ደም በጣም ወጥቶብኝ በቅርብ ጊዜ ዛሬ 78 ወሮፊን እየጀመረኝ ነበረኝ ስኳር በትንሹ ግን 3 ቀን ራይ ሳልወስድ ቸላልኩትና በዛ ምክንያት አላስ በዛ ትንሽ እንግዲህ ያው ምስክርነት ስለሆነ አስቸግረናል ለጌታ ክብር ነው ስለዚህ ምን ተቆርጥኩን ተዘጋ አሁን መናገር የጀመርኩት ኦልሞስት ትንሽ ቀናት ናቸው እንጂ እንዲህ ያለ ነገርም ነበር እግዚአብሔር ስለረዳኝ ነው በዛ ውስጥ ገባሁኝ ድምጼ ኤርትራ ውስጥ ሱዳንኛ አረብኛ እንግሊዝኛ ኮመን ነው ከልጅነት ነው የምታውቀውና የሱዳን ዘፈን በዛ ዘመን የነበሩት እነ ሰኢድ ከሊፋ የሚባሉ መሐመድ ወርዲ የሚባሉ ዘፈን ሸቡር አሽሆሽ ዋንዛ እንደዚህ እና ትለምዳቸዋልና እሱን ስዘፍንላቸው ወደር ድምጼና ተቀበሉኝ ገባሁ ይህ ዘመን ማለት እነ ሳባ ሳቢና የወጡበት ዘመን ታቢዮቱ በፊት ማለት አስቀድሞ የአራት ዓመት ጋፕ አለው እና ኔማነ ደግሞ ዘፈን ያኔ ሸክላ የሚባል ጥቁር ነገር አዲስክ ነበር ቤቴ ነበርና እስማን አብዘራሂም የሚባል ባንዱ ውስጥ በጣም የታወቀ እስማን አብዘራሂም የማነ ባሪያ ናቸው የማነ ተክለ ሚካኤል የሚባለው ግን ጥቁር ስለሆነ ባሪያ ተብሎ እንደ አባቱ ስም ነው የምናውቀው እኔ ያውቀዋለሁ የማነ ባሪያ ግን እሱ ወጣትም ይመስላል የዛን ዘመን ሰው ባሪያ ትልቅ ነው ያኔ ትልቅ ባንዱ ውስጥ ነው ትንሽ የሚባለው እና የማነ ያኔ አሁን ያው እዚህ ያለው ህዝብ አያውቀውም ግን ትልቅ ዘፈኖች አውጥቶ ነበር እስካሁን ድረስ ስሙ የገነን ነው የማነ በዘፈኖቹ እሱ አብዱራሂምም እንደዚህ እነ ትበር ተስፋ ሆነ እና ትበር ያን ያቆማለች እና እኛ ገባን በዚህ ጀመርኩኝ ጀምሬ ጥሩ ስም ማውጣት ጀመረን ትዘፍናለ በየአገሩ በየምድሩ ትጋበዛለ በየቲያትር ቤቱና እንዲህ አይነት አላማና ዘፋኝ ሆኖ ተክለ ተስፋ ሲዘፍን አይቼው ነው ዘፋኝ መሆን የተመኘሁት። በኋላ ሳላቆ ግጥም መጻፍ ጀመርኩ ዘፈን ይመጡልኝ አደሞችም እና እነዛን ሳላሶ ለካ ጥሩ ዘፋኝ ሆኛለሁ። ከዛ በኋላ ወደ አዲግራት ተመልሼ መጣሁ። በሰዎቼ ትምህርት ላይ በርትቼ እንድማር እንጂ የዘፋኙ ዘፈንነት የሚለው ብዙ በተለይ አባቴ አይወድም ነበር። እና በዚህ ቀጥዬ እዛው ያለው አንድ ቀን ሳላስቦ ይሄው ሐምሌ ወር ላይ ነው ቀኑ አይረሳኝም አራት ላይ ነው ወደ ሌሊት ላይ 3:59 ሰዓት ሌሊት ላይ ህልም አየሁ። አይ እኔ በዛ ሰዓት የወጣትነት የልጅነት እንጂ ህልም ይሄን ያለ ቁም ነገር ኖሮት ብዬ አስቤ አላቀም እንወይዘም እንደዛ ሆነ ህልም አየሁ ህልሙ ምድርን ማየው እኔ በቁምጣ ሱሪ አድርጌ ነጠላ ጫማ የሚመስል አድርጌ እርሻ ሰፊ እርሻ ላይ ሮጣለሁ። ከመጠን በላይ ነው የምሮጠው። ከአቅሜ በላይ ሮጣለሁ። አንድ የሆነ ሰው ደግሞ በጣም የሚያምር ሰው ውበቱ ጸጉሩ ወረታች ወረደ እና ነጭ ልብስ ለብሶ ከእኔ እኩል ይሮጣል። እሱ ግን እንደኔ አያለከልክም። እኔ የምሮጠው ከእሱ ለመሸሽ ምን እንደሚያሸሸኝ አላውቅም። እሱ ግን ከእኔ ለብል እኩል ይሄዳልና ረጅም መንገድ ከሄድን በኋላ አሁን ሲወቃር ያለኝ ይመስላል እና ወገቤ ብርግ አድርገው እርሻ ላይ ያስተኛኝ። እርሻ ሰው ደግሞ ይሄ ብር አዲስ ትራክተር ያረሶ ነው ይመስል እንዲህ እንዲህ ወጣ ነው ጉድጓሉ አውቶ እዛ ጋር ደረቴ ላይ የሆነ ትልቅ ብረት እንዲህ ወጋኝ። መንቀሳቀስ አልቻልኩም። አሁን መወራጨት ብቻ እግሬ ወራጫለሁ። በቃ አሁን የሚያዋጣው መሮጥ ሳይሆን ማምለጥ ሳይሆን መለመን ነው በሚል እማጸነዋለሁ በአይኔ ምናምን ያለቀስኩና አይዞህ ብሎኝ ዞር ብሎ ሲያይ እኔም ዞር ብዬ ሳይ እዚህ ጋር በርሚል ውሃ አለ ሙሉ የሞላ ንጹህ ውሃ ጆግ ደግሞ አለች ምታምር እጅ ነች የምታቀብለውና ተቀብሎ እኔን ቆም ብሎ በረረ አይኔ ያኛል። አሁን ደህና ሳይሆን አይቀርም ክፉ ያደርገኝ በሚያሳብ እኔም በአይነት እጄ እሱ ማየት ጀምራለሁ እና ምን ይለኛል ተመልሶ እንደገና ሄደው አሁን ስለ ራሱ አክሽን አለው ህፃን ልጅ እዚህ ያስቀምጠ እሳት ላይ እዚህ ጋር ሆኖ ቃለመጣ ብትሄድ የምትሆነውስ እንደ ወላጅ ልጁ እሳት እንዳይነካ እሳት ልጁ እንዳይበላው አንተ እስከምትመጣ እየተገላመጥክ የምትሄደው አይደል? ልክ እሱ እኔ ያኛል ወደ በርሚሉ ይመያል እኔ ያኛል ወደ በርሚሉ ይመያል ብቻ ሮት ብሎ ሄደው ቸኩሎ ይቀራና እኔ ጋር ሲደርስ ይንበረከካል። ተንበርክኮ እግሬ ያጥበኛል ከታች ጀምሮ
ሲያጠኝ ያጠበ ያ ውሃው ወደ ሰውነቴ ሲፈስና ሲነካ ወደ ደም ይለወጣል። ደሙ ደግሞ እንደ ወደ ታች ወርዶ መሬት ላይ መጓዝ ሲገባው ወደ ሰውነቴ ነው የሚገባው። ሶስት ጊዜ ነው ያጠበኝ። አሁን ባጠይ መጠን ግን የመሸነፍ ነገር ዝም ማለት ነገር የመቀበል ነገር ውስጥ ያለና ዝም ቢያዩት ከዛ በጣም አገር ሁሉ የሰማው ድምጽ የሚያክል ወይ የሚመስል ድምጽ ልጄ ይለኛል። ከዛሬ ጀምሮ አንተ የኔ ልጅ ነህ፣ በደሜ የገዛው የአዲስ ኪዳን ልጅ ነህ፣ እኔ ከምነግር ቃል ወደ ግራም ወደ ቀኝም አትበል የሚል ድምጽ ጠቅላላ አገሩ ህዝቡ የሰማው የሚመስል ትልቅ ድምጽ እንደ ነጎድጓድ ይሰማኛል። በኋላ አሁን ያለ እሺ ማለት ብቻ ነው። እሺ እሺ በራሴ ነው የምነቀንቅለትና ወደዚህ ጋር የነበረው ሶስተኛ ካጠኝ በኋላ ብረው ስማ እንዳወጣው አላውቅም። ወጣ፣ እኔም ብድግ አልኩ። ብድግ ስል ቅድም የለበስኩት ቁምጣ ስሩ ያልነበረም ሙሉ ስሩ እንዳደረግኩ አይነት ሆኖ እሱን ለማየት ዘወር ስል እሱ የለም፣ ብቻ ነው የቀረሁት እያልኩ በዛ ቅጽበት ላይ ከህልሜ ነቃሁ። እሱ ሲሄድ ሳጣው። ስነቃ የእኛ ቤት እግዚአብሔር በሚያውቀው የውሸት በሌለበት 20 ደቂቃና 30 ደቂቃ በትልቅ ብርሃን ተመልቷል። ይህ ምኝታ ብቻዬን የምተኛውና ሞልቷል። ከነቃሁ በኋላ አሁን ሳየው ቤቱ ስተኛ መብራቱን ሳላጥፋው ተኝቼ ነው ብዬ እጄን ዘግቼ መብራቱን ሳጠፋው ልካብርቼዋለሁ። አሁን ሳበራ በራ መብራት ግን ያ ብርሃን ይሄን ብርሃን ዋጠው። ያቺ አምፖሏ ዝም ብላ እዚህ ግቢ ማስትባል ነገር ነች። ግን ያ ድምፅ ስቲል ጆሮ ላይ ግን እንትን ያደርጋል፣ ያስተጋባል። በጣም ከመፍራት የተነሳ ቀስ የተነስቼ ወደ መኝታ ቤት የአባቴ እናቴ መኝታ ቤት ሄጄ ቀስ ስከፍት እነሱ በሰላም ተኝተዋል። በሩን ቀስ ዘግቼ ተመልሼ እኔ ጋ አሁን ብርሃኑ አለ፣ ድምፁም አለ። ከመፍራት የተነሳ በቃ ብርድ ልብሱን ሸፍኜ ቁጭ ስል አሁን ብርሃኑ አየዋለሁ። ሸፍነህም ይታየኛል። ምን አይነት ነገር ነው ብዬ ግን አሁን እንደምልህ ታሪክ ሆን እንደማወራ ያኔ ሰውነት እንዲህ ነው የምንዘፈዘፈው። ነጋ፣ ባጭሩ ነጋ። ትምህርት ቤት ሄድኩኝ። ዛሬም በህይወት ለማንም አልተናገርኩም፣ ግን ድንጋጤ አለና ማዘ በጣም እናቴም ጓደኛዬም ነች። ሁሉ ነገር የምትጠይቀኝ የምትከታተለኝና አንተ ላይ ዛሬ ፊት ምንድን ነው ነጣ ልጅ ህልማየ ብላት፣ ይህ ደግሞ ልየ ልጅ ህልም ብትለኝ ነው አዝሜ ዶክተሬንጅ መንገድ ጀመርኩ። ሴት ትምህርት ቤት ገባል። ያኔ ትምህርት ቤቱ ጫና ዱግ ይባላል። አገጃን ትምህርት ቤት የሚባል አለ የኖርንበት። አሁን አዲሱ ኢስፑ የሰራው አለና የውጭ ድርጅት ስራ ትልቅ ትምህርት ቤት ነው። እዛ ጋር ግቡ ተብለን እዛ ገብተናል። እዛ ላይ ቁጭ ብለን እየተማርን እያለ ከጎኔ ባሪያ ጋብር አድሃኖም የሚባል አሁን በህይወት አለ። እዚህ ጋር ሌላ እህቶች ወንድሞች አሉ፣ ማለት የትምህርት ቤት ጓደኞች እነሱ ባሉበት ትቼ ተርፋ ይባላል ሳይንስ አስተማሪያችን፣ ስሙ ራሱ አይረሳኝም። እሱ ሳይንስ እየጻፈ ነው። እሱ እየጻፈ ብላክቦርድ ግማሽ አድርሶታል። እኔ ግን የማየው ያ በህልሜ ያየሁትን በሌሊት ያየሁትን በህልሜ እሱ እንደ ፊልም ነው የማየው። እና ዞር ብዬ ባለጋብር አልኩት፣ ምን ይታያ ብላክቦርድ ላይ አልኩት። ይህ ልጅ በተፈጥሮ ቀስ ብሎ መናገር አይችልም። ይጮኋል ሲናገር፣ በቃ ዋስጠኝ ለማለት አታብ ጮሆ ነው የሚናገረውና ሰው ሁሉ የሚፈራው የሚናገረውና በረጋ በምኔታ ስር በዛ በልማዱ ጮ ምን ይታይኛል ትቼ ተርፋ የሚጽፉት ነ ይህ ልጅ አብዷል እንዴ ዛሬ ያለ ሲጮ ትቼ ዞር ብሎ አይቶ ምንድነው ሲሉ ምን አውቃለሁ ይህ ልጅ ጤና አይነት ላይ ብላክቦርድ ላይ ምንድነው የሚታየው ብሎ ይላል ጤነኛ አይመስለኝም ሲል በቃ ዝቦሎ ብሎ አሁን ፊልሙን እያየሁት ነው። አላስችላለኝና ባረገብር እኔ እኮ ልጅ አይደለም የማየው ነገር አለ ስሉ ብቻኩን ያየው ይህ ልጅ አሁን ባተውም ትቸች እዛ አብረኝ የሚማሩት ሰዎች የነበሩት ለምን አተውም በቃ ተወተዋል ና አፈረዝ ብዬ መጽ ነበር የሚታይ ነበሩ። ያኔ ስሮጥ ሲያጥበኝ ምናምን እሱ ነው በፊልም ማ ያለሁት። በኋላ ኤልሻዳይ አራት ሰዓት ስንወጣ አንተ ጤና የለ ሳንተነ ቀስላ ጠረ በሙ ግሮሮ ያለኝ እና እንደዚህ አለፍን። ያኔ ዘመን ቀን ሙሉ አለፍን።
ምን እንደሆነ ማልገባህም ሰው አልገባኝም። ስለ መጽሐፍ ቅዱስም ስለ ምንም አቆልም ማንንም ነገረኝ የለም መጽሐፍ ቅዱስም አናቀም እንዴ ነገር ይያልኩ ቀሙን ሳስቧልኩ ሶስተኛው ቀን ላይ የሆነ ውስጥ በውስጤ ለውጥ መጣ። አብሮ አደጎቻችን ልጆች ጋር እየተጫወትን እንደጋ በህልም ያየሁ ምን ያለው በጣም የወደቁ ሽማግሌ ባላቸው በጣም ያረጁ መሄድ የማይችሉም መናገር የማይችሉም በመልኩ ይሄ ጀርባቸው ጉልበታቸው ሊነካ እንዲህ ጎብጧል። ደግሞ አጭምኩስ ነው ያደርጉትና ይሄ ጢማቸው ወርቆ መላጣናቸው ይሞትና ከምንጫወት ጓደኞች አሁን ስማቸውን አውቀዋለሁ እነሱ ጋር እየተጫወትን እያለ አንዷ አብሮ አደጋችን አበባ የምትባል እኔ ልቀበል ስጡኝ አይ በእጁ ለልጄ ስጭ ሆነ የተባልኩት ይላሉ። ሌሎችም እነ ቢጫ ሙሉጌታ አበባ ሙሉጌታ ይባላሉ ታደሰ ያሉ አብሮ አደጎቻችን ሁሉ ሲጫጩ ይከለክሏቸው ለሱ በእጁ ስጠው ነው ያለ ብሎ እጃቸው እንዲህ አድርገው ይሄ ክፍት ነው እጃቸው ይሄ ነጠላ እንዲህ አድርገው እንደ ባህር ገጠር ላይ ይሄ ማደግደግ ነው ማደግደግ ነገር እንደዛ አድርገው ረሽ እንትን ሆኖ በቃ መጥቶ ለአንተ ነው ብያ ደግሞ ዞር ብዬ ሳያቸው ሆነ አባባ ለኔ ነው አዎ ለአንተ ነው በእጅ ስጠው ከፍቶ አየሁት ከፍቼ አየሁት ደብዳቤ ነው ደብዳቤው ያልኩህን አስታውስ ይላል ከነገርኩህ ቃል ልጄ ከነገርኩህ ቃል ወደ ግራም ወደ ቀኝም አትበል አላልኩህም ይለኛል ከስር አባት ኢየሱስ ይላል ስለ ኢየሱስ እኔ ምንም አላውቅም እና ማነው ኢየሱስ ምንድነው ቁም ነገር አግኝቶ ደብዳቤ ለምን አይነግረኝም በሚል ሀሳብ ስል አሁን ሲጨንቀኝ ልናሴ ነገርኳት። ህልማየሁ ያልነገርኩሽ ብዬ ነገርኳት። እሷ ደንግጣለች የሆነ ነገር ገብቷታል። አሁንም ደብዳቤ ልኮ እንዲህ አለች ስላት አንተ ልጅ የሆነ ነገር ውስጥ ገብተሃል ምንድን ነው አሉ። በቃ ደዚህ ያለፍ ቀን ሙሉ እንዲሰራበች ትርት ያልሄድ ብዬ ቤቴ ቁጭ ብዬ ዋልኩና ማን አንተ ኢየሱስ እኛ መድኃኒዓለም ነው ያደግንበታ እና ማና አንተ ኢየሱስ ምን ደብዳቤ ላይ ጻፍ ደብዳቤ ሶሪታ ለምን በህልሜ የቀረ ያልኩ ከራሴ ጋር ማገታለሁ ልክ ስሜታቸው ሁሉ ተበላሽቶ ያ በእንባ ነው ጸልዩ አልጋ ላይ ወርጄ መሬት ላይ ቆይ አልጋ ተደግፌ አልቅሳለሁ። ማዘር መጣች ምን ሆነ ስትለኝ እኔ ባለፈው የዩትን ረበሸኝ ይላታለሁ። አይሱ ብላ አጥናንታኝ አቅፋኝ ምናልቀኝ ሻይ ምናምን ሰጥታኝ ወጣች። ሰው ወደ ስራዋ ገባች። ከዚያ ጊዜ ጀምሮ እስከዚህ እስካሁን ሰዓት ድረስ ሽማግሌ ያሉ እስካሁን ድረስ 48 ዓመት ሙሉ በህልም ይመጣሉ። ይመጣሉ ግራና ቀኝ ስል ይነግሩኛል። የሆነ ነገር ስፈልግ ይነግሩኛል። ኢንቢትዊን ጌታን ማየት ጀመርኩ። ጌታን አየዋለሁ እና ጌታ ነው ብሎ ማለት በምን አቅሜ በማን እውቀቴ ልንገር አንድ ጊዜ በጣም በሚያስፈራ በሚያምር ግርማ መጣና አጠገቤ ቆሞ በህልሜ ነው አላወቅከኝም እስከ ዛሬ ይለኛል። አባት ሆይ አላወቅኩትም ማን ነው እርሶ እለዋለሁ። የቤቴ ጋር ነው እስቲ ገምት ይለኛል። አብርሃም ነህ እለዋለሁ ከየት ነው የመጣሁትም አላውቅም። ሙሴ ነህ ስለው ደርሰሃል ተጠቅተሃል እኔ ኢየሱስ ነኝ ሁሌ ከአንተ ጋር ሆናለሁ አይዞህ ልጅነትህን አትይ እኔ ለትልቅ ነገር ያሰብኩ ሰው ነህ ይለኛል። ይህም ላይ ይሰወርብኛል። ደግሞ እነሳና ያቺ መከረኛዋ እናቴ ጋር ደግሞ ዛሬ በህልሜ እንዲህ አየሁ ብዬ እነግራታለሁ። ተጽናናኛለች ምን ትለኛለች ብቻ ለእኔ የሚገባኝ ነገር የለም። እና በዚህ መጨረሻ ላይ አሁን 62 አልፎ 63 ላይ ስንደርስ ግን አሁን ጌታ ራሱ መጣና ልጄ ቤቴን ስራልኝ አለኝ። ምንድን ነው ቤት? እኛ ቤት የምናውቀው በገንዘብ ያለው ሰው ግንብ ሰርቶ መስራት ነው። ምንድን ነው ቤቴ ያልኩ አሁን ለማዘር ማሰራ ኮታ ቤት ያ ሰውዬ መጥቶ እኮ ነው እንደ ባለፈው ጊዜ ቤቴ ስራልኝ አለ። እንዴ አንተ ዲያቆን ወይስ ቄስ ልትሆን ነው? እንዲ አለች። እንደ ባረገው ይሻለኛል እሱ ሲመጣ ቀኑን ደስ ብሎ ይውላል። ግን ጥያቄ አሌላታለ በእንግዲህ የራሱ ጉዳይ እንደፈለግ አድርግ ትለኛለች። አባቴ ሲመጣ ነገረች ሁሉ ነገር እንደዚህ እንደዚህ አመት ሙሉ እንደዚህ ያያል ስለኛ ይናገር ደግሞ እጁ ሲነካን ደግሞ የሆነ የሚያልፈን ነገር እሷ በረዶ ነው የምትለው የሚያልፍ ነገር አለ። ባለፈው አሞኛ አልነበረም ትለው አዎ ታክሜ እምቢ አለኝ
እሱ ሲነካኝ አሁን ይሁን በረዶ ገባ አንኳ ያመኝቷል አያምሽም ታይም ያማረበር እናቴ ሆዷልና አያምሽም ለማን አገሽኝ እኔ ምን አቃለሁ ትላለች ለአባቴም መልእክቶች ይመጡለታል እኔ ይሄ ነብይነት ምንም አላቀም ማናስተምረኝ አባቴ እንደዚህ እንደዚህ ስለው ይሄ ልጅ መጠቆል ጀመረ እንዴ ይለኛል የራሱ ነው መነግረው መስራ ቤት እንደዚህ ያጋጥማል መስራ ቤት እንደዚህ ስለው እኔ ማቀል ይያል መስርከኝ ምንድን ነው ይለኛል አንድ ሰው ያሉ ለይቴ መጥቶ ምንደግሩ ትለዋል እሱ በዚህ አደኩ 64 አቅራቢያ ላይ ቤት ይሰራል የሚለው ከሰባት ወር በኋላ ገባኝ አልኩና እንዴት ነው የምሰራው አልኩ ያኔ በአመት አንድ ጊዜ ትምህርት በሙሉ ወላጅት ተሰነ ወላጅሽ ቀን የሚባል ገና ላይ እንሰበስባለን ያኔ ስንሰበስብ ድራማ ይታያል ዘፈናል እኔ ያኔ ትንሽ ትንሽ የወገብ ነገር ብልጭ ብሮብኛልና ብሳተው ግን ድምጽ ሬዲዮ ጣቢያ የሚያስተላልፈው መዝሙር አለ ማክሲም ማክሲም ምርጫ እሱን ሰምቼዋለሁ ቅድም ያነገርኩ 62 ላይ ማከል ላይ ከቤታቸው ወጥተ የከተማው ትልቁ ሆቴል አለ ኢትዮጵያ ሆቴል የሚባል በዛ ያለፍኩ ትልቅ ድምጽ ነው የምሰማው ከሰማይ ትልቅ ማቃሂ ትልቅ ሳውንድ ሲስተም ተለቆበት የሚነግና ገዛይ ይለኛል በጣም ፈርቼ ደንግጬ የሮጥኩ ኢትዮጵያ ሆቴል ገባ በእኛ ዘመን ባካል ማለት ነው ባካል 4 ሰዓት 5 ሰዓት አካባቢ ነው በእኛ ዘመን ተማሪ ሆቴል አይገባም እንደ ትልቅ ብልግና ነው የሚቆጠረውና እዛ መቋስ ፈልቆ አስተማሪዎቼ ባለጌ ይሉኛ እዚህ ጋር ደግሞ ድምጹ ያስጨንቀኛል በቃ ያላቱ ይበሉ ብዬ ዘር እየገባ ትቼ ታረቀኝ ባለም በህይወት አለ አሁን ከምሎንግ የምስራቾቹ አንዱ ነው ከአራቱ እሱ አምስተኛ ሰበታና ጅማንቸች የመሰረተው የከፈተው እሱ ነውና እሱ አስተማሪያችን ነው ትቼ ፋንታውን ትቼ ተርፋት ትቼ አምደብርሃን እነዚህ ቁጭ ብሎ እዛ ይጠጡ ሁሉ ሲያይ መደንገጥ ይናቋል ምንሆን ሁሉ ደንግጦ መጡ ጋሽ ታረቀኝም ይመጣና ገሲ እኛ ቤት ነው የተከራዩት ያንና ምን ሆናል ሲለኝ ማን ያራርጠ ይለኛል ትቼ ታረቀኝ እኔ ሮጭ አራርጦኛል ግን የሆነ ድምፅ ያስጨንቀኛል ስምህ ይጠራል የት ሆኖ ሲለኝ አረ ከሰማይ እንለዋለሁ አለኝ እሱ ከሰማይ ምን አልከኝ አለኝ ከሰማይ ለካ እሱ ረጅም ዘመን ከሚስቱ ጋር በተፈጠረው ግጭት ተጣልተው ከቤት ወጥቷል እንጂ የእግዚአብሔር ልጅ ነው። እምነቱን የካደው እና የከበደ ነገር ሲመጣ ጌታ ብሎ ነበር ያኔ ወጥቷ ከጌታ ቤት እና የሆነ ነገር ከወድ ሲልበት ጌታ የድሮን አስብ ብሎ ይጸልያል። በኋላ የሚነግረኝና ገብቶት በቃ አሁን ዝም ብለህ ሄድ ወይስ ማታ ግን እኛ ቤት መጣለህ አራት አብረን ነው አለኝ። እሺ ብየው ሄድኩ። እንደገና ወንጂ 10 ሜትር ሳልራምዱ እንደገና ድምጽ መጣ። እንደገና ተመልሼ ገል እየገባሁ አሁን መጣ አለኝ። አውቢ እንዴን ዘፈዘፋለሁ አለክሳለሁ እንባይ ደግሞ ከሄድ መጣላ ግን ይፈሳል። ምንድነው የሆነው ይሄ ልጅ ሌሎች ሱቅ ገብቶ ሆዱ ላይ እንዲያቀፈኝና ትቸራኩት እባክህ ቤት ያደርሰኝ አልኩት። ናሽ ብሎ ገብቶታል። ገብቷስ የመንፈስ ቅዱስ ጉዳይ መሆኑ ጌታ አሁን በጌታ ባይሆንም የነበረበት ያውቃል። እኛ ቤት አደረሰኝ ለማዘር ሰጣት። ምን ሆነ ማርመታው ልጅስ? አይ ማዘር በኋላ እናገራለን ልጅ የሆነ ገውስት ገብቷል። ምን ስትነሳ? አይ አሁን እሱ አይረዱት ብሎ ማታ መጣ። ራት አዘጋጅቷል። መምህር መኩሪያ ላቀው አዲስ አበባ ዩኒቨርሲቲ ባዮሎጂ ትልቁ ሌክቸር ነው። ሳይንቲስት ሙሉ አመስተኛ ነው። የራሱ ላብራቶሪ ዓለም አቀፍ ሊከፍት ባለፈው አገኘው። ይሄን ሰነግረው በጣም ሳቀ። ያኔ ደንግጤ የመጣህበት አስታውሳለህ? እንባ አንተ አስታውሳለህ አለ። ወይ ወዳጅ አትቆይ አዲ ያልገባህ ስለው ግን ወደ ዋናው ነው የገባው። ጴንጤ መሆን ጥሩ ነው። እኔ ግን ማርያም አልተወው ማርያም ያው ወግረዝልን ስታይ 20 ዓመት ልጅ ነው ስትል ልጆቼ ቤት ባለቤቴ አንድ ሰፈር ነው በዚህ አዲስ ሰፈርና አስተማሪ ነበር ስላቸው ማመን አቃታቸው። እሱ ገና ህፃን ነው እኮ አባታቸው የሆነ ያነሳ ያስብ ነው ያረጀው እንጂ እኮ ገና ኮሌጅ ነው ያቸዋል። እስቲ አሁን እዚህ አዲስ አበባ አዲስ አበባ አካባቢ ነው ያለው እና ታስታውሳለህ ብዬ ነገር አይ በረባ እንዴት ረሳ ደንግጠ ልብ አፈልቶ ወጣ ስትል ብለ ነገር ያን ቀን ድምጽ የእግዚአብሔር ድምጽ መስማት ጀመረ። ከዚያ በኋላ ታረቀኝ ቁጭ አጎ ነገር በጌታ ቤት ተነበረ። ለመጀመሪያ ጊዜ አሁን ከመጽሐፍ ቅዱስ ጋር ተዋወቅ ተገናኘን። ሁሉ ዓለም ይባላል እዛ ድግራት ላይ ኳስ መጫወቻ ሜዳ ግጦሽ ዘጋ ወስዶ ብቻችን ስለ ወንጌል ነገረኝ። እሱ ሲነግረኝ ጌታ ጋር ተጉብቆ እንዲህ በለው ይለኛል
እንዲህ ብለው ይለኛል። ላንተ እንደዛ ይነግራል። ለሌላ ቲቸር ሳረከኝ ባለቤት እንዲህ ነበር ስሞት ነው እንዴ? አንተ ወዘኔ መጣ እንዴ? እኔ አንተ ለጥራራ ሰው አንተ እንደ ተበረል ዲቴ ታሪኩ ነግሯል። አሁን በዚህ ዘመን ነብይነት ነው እንግዳኔ ያላቆ እኔ የሚነግረኝ ቆይ ታለ ያጠገብ ቆማለሁ አለ። ይገርማልና ታዲያ አንተ ምን ማሳ አንተ አስተምረኝ ይችላል። ያኔ ቀደም ያልኩ ወደ ዛለም ጣለና ትርቴት አመት በኋላ ሲከበር ወላጆች ቀን ወላጅ ሁሉ ይሰበሰባ ግዴታ ነው እና በድራማ ይዘጋጃል። እኔ ድራማ አዘጋጅ ተብዬ ድራማ አዘጋጅ ደግሞ ዘፋኝ መሆኔ ስለሚያውቁ ዘፈን ጨምርበት ብለውኝ አይ ዘፈን እንኳን ዘፈንም ግን ድራማ አዘጋጃለሁ ብዬ ዝም ከሄድ ነመጠበ ባይገባኝም ማርያም አንቺ ይዛ አንቺ ኤልሳቤጥ አንቺ ማርያም አንተ ገብርኤል እንደሞ ኢየሱስ ሆናለሁ ብዬ እዛው ለድራማ የመጣ ሶስት ወር የተለማመንበት ድራማ ነበርና ልብሱ እዛ ስላ እሱን ለብሰን ልናሳይዘል መምህር ሄኖክ ይባላል አሁን በህይወት የሉ ቲቸር አልኳቸው። ሞራል አስተማሪያችን ናቸው። የዛሬ ገና ቀን ነው ለምን ድራማን ሰራለን? የገና ድራማ ለማን ሰራም ስላቸው ታራኔ ምን አገበ ምን አቃለው አንተ ነጀ መኩ ጨርሰዋል እንዴ እርሶ ሞራል አስተማሪ ሆኖ እኔ በኋላ ለሊት ቁጭ ብዬ ምን ልስራ አሳወነብኝና የሆነ መጽሐፍ ቅዱስ ቤት ውስጥ አየሁ የታላቅ የታላቅ ገለጽ ሳረጋት የማቴዎስ ወንጌል ላይ በባህር ሲሄዱ ማዕበል ተነሳ የሚል ታሪክ አገኘ። አቺ ጥሩ ታሪክ ነች ብዬ እሷ እንዳጠፋብኝ አላገኛትማ ወረቀት መካከለው አድርጌ ወንድሞች የሞቱ ደግሞ እንዳይነካኩብ እንዳይጠፋ ብዬ አልጋ ፍራሽ ስር ደብቄ ላይ ተኝቻለሁ እንዳይወስዱብኝ። መምህር ገብራ ይባላሉ ዛሬም በህይወት አሉ። እሳቸው ማስታወቂያ ወጡ በትምህርት ቤታችን ላይ ማንኛውም ተማሪ በየትኛውም ክበብ ውስጥ እንዲህ አባል ሆኖ እንዲገባ ተብሎ ስካውት ክበብ፣ ክርክር ክበብ፣ ጤና ክበብ፣ ቱሪዝም ክበብ የሚባል አለና መመዝገብ አለበት ሲሉ ሁላችን እኔ መድራማ ነው ተመዝግበናል 7 10 2 ምናምን 6 እንደዚህ እና እኚህ ሰውዬ እንደገና መጡ። አሁን ወደ እሳቸው ልመለስ። አንተ እኮ ስራ ለኝ ያልኩ የቤቴ ጉዳይ እንጂ ሌላ ድራማ እንድሰራ ጠራሁ ይልሃል አባትህ ሁሉ ተቆጥቶና ያ መኩዛቸው መሬት እንደዚህ የነቀነቁ የሀዘን ነገር ነው የሚነግረኝ። እንዲህ ተብለህ ጠርታ አንተ ሌላ ትሰራለህ እንደ ይሉኛል እና ምን ልስራ እንደው ቃሉ ስራው ቃሉ ይህ ቃሉ የሚለው እስከዛ ድረስ ውስጤ ነዘረኛ ቃሉ የሚለው ሰው ከአፍ ሲወጣ ለእኔ ግን የሆነ ትርጉም አለው። ቃሉ ከአፋቸውን ቃሉ ስራ ይሉኛል ኬት አባት ላንተ ቃሉ እኔም ወግ ደርሶኝ ማስታወቂያ ለመለጠፍዬ ቲቸር ዳይሬክተር ናቸው አቶ ገብራይ የአባቴ ጓደኛ ስለሆነ እንደ ቤተሰብ ነው። የከተማ ትንሽ ስለሆነች ቤተሰቡ የአክስቴ አጎቴ ልጅ የምትባባረው እና አንኳኩቼ ገባሁ። ይህ ወንድሜ ልጅ ናግባ ናግባ ብሎ ገባሁ። ድራማ እንትን የመጽሐፍ ቅዱስ ማህበር ልናቋቋም ፈልጌ ቀጥሎ ሳቁና አይረሳኝም። ወደ ወንበራቸው ወደ ኋላ ተለጥጠው ቀጥሎ ሳቁና አይ ወንድሜ ልጅ አለ ሀሳቢች ጥሩ ነው አለ መጽሐፍ ቅዱስ አትምታቃለ ባይሆን ሙዚቃ ከበብ ስራ እንጂ አለ። አይ መጽሐፍ ቅዱስ ነው ያለኝ ማስ አሁን ጌታ ላይ አያቆ አይ ልቤ አልኳቸው። አይ ጥሩ ልብሽ ነገር ብሎ ተፈቀደልኝ። እስቲ ሁለት ሰው ካገኘ ጥሩ እኔ ሶስተኛው እንላለሁ አሉኝ። እንደቀል በቀልዳቸው ነው ሳች ካላተሙልህ ቦርድ አይለጠፍም። ነጭ ወረቀት ትሉ ካወጥተው አተሙልኝ። ከዛሬ ጀምሮ መጽሐፍ ቅዱስ ማህበር አባል መሆን የምትፈልጉ ሰዎች ካላችሁ እዚህ ጋር 6B ላይ መታችሁ እኔ 6B ነኝ ተመዝገቡ ብዬ ዛለጥፌ ስም ዝርዝር የምትከፈት ነች ቦርዷ። አብሮን ያለው ጌታ ምስክር ነው። 500 ሰዎች ተመዘገቡ። የሚገርም 500 ሰዎች 500 ሰው ስንት ተማሪ ነበር ማለት ነው? ያኔ ዴት ነው ትምህርት ወደ 3000 4000 ተማሪ ይሆናል እና ሞልቶ ትምህርት ቤቱ ወረቀቱ ሞልቶ ያቺ ላይኛዋ ከዚህ የተለጠፈበት ስቴፕለር እሱ ገንጥለው እዛ ነው መጽሐፍ ገልጠው ማለት ነው ሲወዛባቸው ሄዶ እንደገና ለመመዝገብ ፈልገን ወረቀቱ ሞላ ይላቸው እዛ ትምህርት ቤቱ ላይ ይመዘገቡ ጀመር። እኔ ረሳሁት። እሁድ እንደገና ተብዬ ረሳሁት። እኔ በኋላ አረጋሽ የምትባል ጎረቤት ያለች ገዙ አለች። ያ ቤት ያ መጽሐፍ ቅዱስ ማህበር ስንት ሰዓት ያልክ የት ነበር ያልክን አለች። እንዴ ሰዎቹን ጠርተ ረሳቸው? ረሳሁት። በጣም የሚገርም እዚህ ላይ እንያዘውና እንመለሳለን።
ተመልካቾቻችን እየተካተላችሁም ትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ያው ምስክር ሲኝ ሳምንታዊ ቴሌቪዥን ዝግጅታችን ነው። በጣም ጥሩ ጨዋታ እየተጫወትን ያለ ነው። በጣም ትልቅ ምስክርነት ነው እየሰማን ያለ ነው። ምስክርነታችን ገና ይቀጥላል። ባላችሁበት ቆዩ። ትንሽ ረፍት አድርገን እንመለሳለን።